ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላማዊት ነኝ። ዛሬ ደግሞ ይዤላችሁ የቀረብኩት ሆት ቸኮሌት ነው። እንዴት እንደሚሰራ አሁን አሳያችኋለሁ። ግብአቶቹን እዚህ ጋር አስቀምጫለሁ። የሚያስፈልጉን ግማሽ ሊትር ወተት፣ ቸኮሌት፣ ዳርክ ቸኮሌት፣ እዚህ ጋር ኮርን ስታርች፣ ካካዋ፣ ስኳር ናቸው። እነዚህ ናቸው ግብአቶቹ። የመጀመሪያ ስራችን ምንድነው የሚሆነው? ውሃ እንጥዳለን። እዚህ ጋር ውሃ ጥጃለሁኝ። ምንድነው ማረገው? ቸኮሌቴን አሁን እቆራርጠዋለሁኝ፣ አሳያችኋለሁኝ። አሁን ቸኮላታችንን እንቆርጠዋለን እንደዚህ። ቆርጬ እጨምረዋለሁ። ወተታችንን እንጨምራለን። ሜቲያሞ ላቴ ሜቲያሞ ዙከሮ oggi ho usato zucchero di canna. Su qua c'è marco amido di mais, cornstarch. Aggiungiamo anche capo amaro in polvere. ሲታጫሙ ይሄው እዚህ ጋር በባኞ ማሪያ ያቀለጥነው ቸኮሌት ወደዚህ ጨምሬዋለሁኝ። አሁን እየደረሰልን ነው፣ እንደምታዩት እየፈላ ነው። ቀላል ነው፣ ቀላል ሬሲፒ ነው። በዚህ አጋጣሚ ጣሊያን ላላችሁት ልጆች የተጠቀምኩት ያው ጣሊያን ሀገር በጣሊያንኛ ብቻ ስለሆነ የሚጻፈው ማንኛውም ፕሮዶክት ፎንዴንቴ ኤክስትራ ማሮ፣ ፎንዴንቴ ኤክስትራ ማሮ፣ ቸኮላቶ ፎንዴንቴ ኤክስትራ ማሮ። ኦኬ ጂሪያሞ ፍራቴምፖ ጃ ፊኒቶ ኮቼ ቪዲያሞ አታወ ደረሰልን። አሁን ጠረጴዛ ላይ እንገናኛለን። ይሄው ተመልካቾች ደርሶልኛል፣ እየቀዳው ነው። አንዱን እዚህ አደርጋለሁ፣ አንዱን እዚህ አደርጋለሁ። አንዱን ደግሞ ከፓና ሄቪ ክሬም አርጎ መስራት ይቻላል። ከላይ እንዴት እንደሚያምራያችሁት። ይሄን እንግዲህ ከባላችሁ ጋር ከልጆቻችሁ ጋር ቁጭ ብላችሁ ቲቪ እያያችሁ ሙዚቃ ከፍታችሁ ወይም ፊልም እያያችሁ ይሄው ይሄው። አመሰግናለሁኝ ስላያችሁት። ኢንጆይ አርጉት። በሚቀጥለው ስለምንገናኝ ቻው።